On s'est posé tracker. On s'en bat les lèvres. T'as tout fait, mais la petite a quand même fini par briser le cœur. On s'en bat les lèvres. Ah, Shimir Kuri, une dinesh. አብረኔ ያለው እንዴት ነሽ? ደህና ነኝ ደህና ነኝ ልበል። እሺ ሜርኩሪ እንግዲህ እኔ አቅሻለሁ ለሚያዩ ሰዎች እና ለተመልካቾች እራስሽን አስተዋውቂልኝ። እሺ ሜርኩሪ ሀብታሙ እባላለሁ የናፍቆት ጓደኛ ነኝ። እንዴ ላቅሽ? እሺ እና የትወና የዳይሬክቲንግ እንዲሁም የሞዴሊንግ ተማሪ ነኝ። ሜርኩሪ ተማሪ ሙያዎች ላይ ነሽ እንግዲህ ያለ ሙያሽን ትወጃለሽ ማለት ነው? በደንብ። ስለዚህ አካርት ይወጣ ሙያ የለሽ? ካርት ይወጣ ወና መማረው ነገር አለ፣ ግን ሂዶ ሂዶ አንድ ላይ ነው ይገናኛል፣ ካርቱ ጋር ይገናኛል። እሺ እንዴት ወደ ማለት ወደ ትወና ወደ አርቱ እንዴት መጣሽ? ምንድነው የተወለድኩት እዚህ አይደለም እና እዛ የተወለድኩበት ቦታ የለም እንደ አይነት አክሰሶች የሉም። ሁሌ የምጓጓ አዲስ አበባ መጥቼ እንዲህ መማሩ ምናምን ምናምን ነው። እዚህ መጣን ላይ ከዛ በኋላ ማሚ 12 መጨረስ አለብሽ ምናምን ተባለ። 12 ጨረስኩ። ፋዘር ቤት ተጠቆምኩ። ፋዘር ቤት መጣሁ። እናንተን ተዋወቅኩ። ትምህርቴን ተማርኩ። ትወና አለው። ምን ያህል ሳክሪፋይ ከፍለሻል? ማለቴ ከበፊትም ይሄ እንትን አለ ማለት ነው። ፓሽኑ አለሽ ማለት ነው። ፓሽኑ ከልጅነት ነው። ስለዚህ ከልጅነትሽ ጀምሮ አክትረስ የመሆን ሀሳብ ነበር? ሞር ኦፍ ዳይሬክቲንጉ ላይ ነበር። አሁንም ዳይሬክቲንጉን አለ። በጣም ትልቅ ኢንተረስት ያለ ይለሱ ነው። ግን ትወናውም አለ ነው እንጂ ሁለቱም አንድ ላይ ሞዴሊንጉም አለ ሁሉንም ባንተ። እንግዲህ ኔክስት ዳይሬክተራችን ሜርኩሪ ናት የምትሆነው። በጣም ጎበዝ ዳይሬክተር ናት። ላይክ ከኤጇ በላይ የምታስብ ዳይሬክተር ናት። እኔ ዳይሬክተር ያደረጋቸውን የተወሰኑ ስራዎቹን አይቼላታለሁ እና በጣም ደስ ይላል። በጣም ማለት ነው እውነት ሼት ነው ማድረግሽ ፍቅር የምሬን ነው። ሜሪ እንግዲህ ያው እኔ መወድልሽን በጣም መወድልሽን እንትን ታውቂያለሽ። ምንድን ነው አስተሳሰብሽን? አመሰግናለሁ። ከሰውነትሽ አካል ማለት ከፊት ገጽታሽ በጣም የምትወጂው ምንሽ ነው? ሁሉ ነገር እንወዳለሁ። ሁሉ ነገር እንወዳለሁ፣ ግን ሞሮ ፋይኒን አሁን ላይ አብሶ አሁን ላይ በጣም አይኔ እንወዳለሁ። አይንሽ በጣም ነው የሚያምረው። አመሰግናለሁ። ማለት እኔ በጣም እንደምወደው ታውቂያለሽ። የሜርኩሪ አይን እንግዲህ ምን አይነት ከለር ነው የሚባለው? እኔ ራሴ አላውቀውም። ግሬ ነው ላይቀያየር ይላል። አንቺ ስትይኝ ይቀያየራል እንደ ሰዓት ምናምን ማለት ነው። ሰማያዊ ነገር ነው። ውሃ ሰማያዊ ነው። ግሬ ነገር ነው። ግሬ ነው። ሰማያዊ ምንድነው? አይ እንደየሰዓቱ ይቀያየራል ታውቂያለሽ። የምርሽና? ላይክ አሁን ጠዋት ላይ ብቻ እንደ አየሩ ነው፣ እንደ ብርሃን መጠን ነው ይቀያየርብኛል ምናምን። ጓደኞቼ ይሉኛል፣ እኔም ደግሞ በመስታወት ምናምን ሳይሆን እንደዛ ነው ብቻ። የላይት መጠኑ በጨመረ ቁጥር የመጉላት መጠኑ በዛ ልክ ነው፣ ጎልቶ የመታየት መጠኑ ማለት ነው። እንዲሁ ዝም ብለሽ ማለት ነው ላይክ መስታወት ፊት ቆመሽ ምናምን ስለ አይንሽ ስታስቢ ምናምን ስታዩ አይንሽ ምንድነው ፊልም ታደርግ አሁን ላይ ወይስ አሁን ላይ ምን ፊል ታደርጋለሽ? አሁን ላይ ምንድነው ራሴን አየዋለሁ። በጣም ሞዶን ነገር አያለሁ። ላይክ ሁሉ ነገሬን ወደዋለሁ። አይኔ ሞር ሳየው በፊት ከበፊት ከነበረው ነገር ጋር አያይዘዋለሁ። ገብቶሻል? በፊት እንዲህ አልነበረም ያለኝ አመለካከት። በጣም የምጠላው ፓርቲ አይኔ ነበር። አሁን ላይ በጣም ሞዶው ፓርቲ ደግሞ አይኔ ነው። በፊት ለምንድን ነበር የምጠየው? ላይክ ቡሊን በለው ቡሊ ነገር ነበረው። ላይክ ህፃኑኝ ከቤት መውጣት እጠላ ነበር ነው ምልሽናል። ስልሽ ከቤት በወጣ ቁጥር ድመት ነው ውርዬ ነው ላይክ ስሜ ምናምን ነው ምልሽ። እና ህፃን ነሽ፣ በጣም ትንሽ ነገር ላንቺ ትልቅ ቦታ አለው ነው ምልሽ። አብሶ ቡሊ ነው የሚመስልሽ። በቃ ትምህርት ቤት ከትምህርት ቤት ሂደሽ ቤት እስከምደርሽ ድረስ እያንዳንዱ ሰው በስምሽ አይጠራሽም፣ ስሜን አያውቁትም ምናምን ስታፍ። እና የሚጠሩኝ በውርዬ ነው በድመት ነው ምናምን ምናምን። እና ይሰማኝ ነበር ላይክ ቤት ገብቼ ምናምን ስለሆን። አሁን ላይ ውርዬ የሚለው ስም እኮ እንደ ኖርማል የሚጠቀሙት አሉ። ለምጄው ወድጄው ምናምን ደስ ይለኛል ውርዬ ሲሉኝ። ግን በፊት ላይ በጣም ይሰማኝ ነበር የመገለል ስሜት። ልይት ስትይ በሆነ ነገር ልይት ስትይ የተገለልሽ ይመስልሻል፣ ነገሮችን እስኪገባሽ ድረስ ወይም ደግሞ እስክትረጁ ድረስ ነው የሚልሽ። ግን አሁን ላይ በቃ ደስ ይለኛል ውርዬ ስባልም። ከዛም የሚለየው ነገር ሲነገርሽም ደስ ይልሻል። ዩኒክነሱ ነገር ምናምን ማለት ነው። አሁንማ አብዛኛው ሰው እንደውም አይንሽ በጣም ነው የሚያምረው ምናምን ነው የሚልሽ። እና እስቲ ማትረሺው ገጠመኝ በአይንሽ ዙሪያ ማለት ነው፣ በአይንሽ ዙሪያ አይንሽ እንደዚህ በመሆኑ በልጅነትሽ ያጋጠመሽን
ፔንም ሊሆን ይችላል ኦር ደግሞ ዝም ብለሽ ያለፍሽው ነገር ሊሆን ይችላል። እስቲ ማረሹን ነገር ነገር እሺ ማረሳው ላይክ አሁን ኖርማል አሁን ላይ ግን ህፃኑኝ ከትምህርት ቤት ወደ ቤት እየሄድኩ ነው እና ሊስትሮ እያስጠረገ ምናምን ይሄ ስንት ነው አለኝ። ጣቱን አውጥተው ማለት ነው ኦኬ ለካ አብዛኛው ሰው አታይም ነው የሚያስበው እንደማ ላይ ነው የሚያስበው ምናምን እና ይሄ ነገር ስንት ነው ሲለኝ አምስት ብዬ የንዴት ነው ገብቶሻል ይታየኛል በደንብ ነው የሚታየኝ ግን አምስት ብዬ ገባሁኝ እና እቤት ገብቼ ረጅም ሰዓት መስታወት አይ ነበር በዛ እድሜሽ ዋና ጨዋታ ነው የሚያምርሽ ምናምን ምናምን ግን እኔ መስታወቱ የማሚ ነባ የአባቴ ክፍል ትልቅ መስታወት አለ እሱ ጋር ቁጭ ነበር የምለው ረጅም ሰዓት ማለት ላይክ ለምን ማለት ይህን ያህል ለምን አስፈለገ መለየቱ ገብቶሻል። ሰው እንደማ ላይ የሚያስብ አለ ብያይ ነው የሚልሽ አለ ድመት የሚልሽ አለ ውርጌ የሚልሽ አለ ያኔ ስምሽን እንደማያውቁት ኖቲስ ስታረጊ ምናምን የሚሰማሽ ነገር አለ ምናምን ግን አሁን ላይ ደስ ነው የሚለኝ በቃ ብቻ ማለት ይህን አስተሳሰብሽ ማለት ይህ በጣም ከባድ ነገር ነው ማለት ማህበረሰብ ውስጥ ያለው ጫና በጣም ከባድ ነገር ነው እና ይህን አስተሳሰብሽ እንዴት ሊቀየር ይችላል ማለት እንዴት አሁን ላይ በጣም ነው የምትወጂው እና የማን እጅ አለበት ወይ ማን ነው እንደዚህ አይንሽ እንድትወጂ ያደረገሽ ምናምን እስቲ ንገሪ እንዴት መሰለሽ እኔ አሁን ያለችው አሜሪ ከራሴ ውጭ ከሙሉ ቤተሰቤ አለው ሁሉም ሰው አካልሽ ላይ ያለው ሰው ተጽዕኖ አለው ግን ስለ ራሴ ያለኝ አመለካከት ወይም ደግሞ እንዴት ነው ብዙ ነገርን እንድወደው ያደረገኝ አባቴ ይመስለኛል ማለት እንዴት ነው ልጁ ነሽ አንቺ ነሽ ንግስት አንቺ ነሽ በራስሽ ዓለም ያንቺ ንግስት አንቺ ነሽ የሚልሽ አባት የኔ በጣም የሚወደው ነገር አይጥ ነው ከዛ የኔ አይጣማ ሲልሽ በጣም እኔ የምጠላው ነገር አይጥ ነው እንጣላበት ነበር አይጣማ አትበለኝ ምናምን በሚል ስታፍ ግን እሱ በቃ የሚወደው ከለር ስለሆነ የኔ አይጣማ ይለኛል ምናምን እና እንዴት ነው እሱ አይምሮ ላይ በደንብ ሰርቷል ብዬ አስባለሁ የኔ ማይንድ ሴት ላይ ስለ ራሴ አሁን ላይ ማለት ነው ናፊ የሆነ ሰው መጥቶ ስለ እኔ ስለሚርኩ የሆነ ነገር ቢለኝ አልሰማው ማለት እቀበላለሁ እኮ የሆነ ነገር እቀበላለሁ ግን እኔን የሚሰብሩ ነገሮችን አልቀበልም ለምን የገነባኝ አለ በቃ የሆነች አይነት ሜርኩሪ ነግሮኛል በቃ አንቺ እንዲህ ነሽ አንቺ በቃ አንቺ የምር ሜርኩሪ ነሽ ብሎኛል ሜርኩሪ ገና ስወለድ ሲሰይመኝ ራሱ ሜርኩሪ ነሽ ብሎ ነው ገብተሻላ ላይክ ሬር እንደሆንኩ ነግሮኛል በስሜ በኩል ይበልጥ ደግሞ አግ ማለት እንዲቁጭ ብሎ ነው ይነግረኛል በቃ የተለየሽ ነሽ በጣም የተለየሽ ነሽ የሚለውን ነገር ይነግረኝ ነበር ምናምን ብቻ ማይንድ ሴቴ ላይ እሱ ሰርቷል ብዬ አምናለሁኝ በደንብ። ስለዚህ ለዚችኛዋ ሜርኩሪ አባትሽ ትልቅ ትልቅ ኃላፊነት እና ትልቅ ስራ ሰርቷል ማለት ነው። በጣም ስለ ራሴ ባለኝ አመለካከት በደንብ በደንብ ሰርቷል። በጣም ደስ ይላል። እና አሁን ላይ በጣም የምትወጁ የአይን ከለ ማለት እኔ እንጃ በቃ እኔ በጣም ነው የምወደው ታውቂያለሽ። አይንሽን ትወጃለሽ ይሻለው ቃል ገብቼ እባክሽ ማለት አሁን ለምሳሌ እንደዚህ አይነት ላይክ ያንቺ አይን ከለር ያላቸው ሰዎች ሊኖር ይችላሉ ማለት አሉም። እና ለነዛ ሰዎች ማለት ምንድነው መናገር ማለት ብታገኛቸው ኦር ደግሞ እንደዚህ ማውራት ብትቺ ምን ታወሪያቸዋለሽ ለነዛ ሰዎች? ራሳቸውን ባይናቸው ምክንያት ልክ አንቺ በፊት የነበረሽ አባትሽ የገነባሽ በፊት የነበረችው ሜርኩሪ ያንን የዛችን ሜርኩሪ አስተሳሰብ ይዘው እስካሁን ድረስ ያሉ ሰዎች ሊኖሩ ይችላሉ እና በእነሱ ምን ፊል ታደርጊያለሽ ማለት ብታገኛቸው ምን ብለሽ ትነግሪያቸዋለሽ? እንደውም ዲስቲ ምን ትዝ አለኝ መሰለሽ አልኩት የሆነ የታክሲ ሰልፍ ላይ ሆኜ ነው እና ልክ ስዞር አይኑ በቃ እንዴት እንደሚያስደነግጥ ማለት እኔ ላይ ያለውላ አልመሰለኝም ያ አይን ነው በጣም የሚያስደነግጥ አይን አየኝ። ከዛ ወይኔ አይንሽ አለ እሱም ደነገጠ። ለምን ምንድን ነው የሚያስበው? የለም በቃ እሱም በሆነ ልክ የተገለለ ልጅ ነው አይነት ነገር ነው እና እንዲ አሁራም በቃ ረጅም ሰዓት ነው የምልሽ እና እሱንም ድመት እንደሚሉት ላይክ ብዬ አይን እንደሚሉት በቃ የተለዩ ነገሮች አሉና በእንደዚህ አይነት ነገር እንደሚጠሩት ምናምን ነገረኝ እና እኔ እንጃ የሆነ ታይም ላይ ያ ሰውኬ ያውቀዋል በእርግጠኝነት ያ ነገር እንደሚያምር ምናልባትም ወዶት ይሆናል ድመት የሚልሽ የሚወደው ነገር ሊሆን ይችላል። ግን በዛ እድሜ ምንድን ነው የሚሰማሽ ነው አሁን ላይ እኔ በጣም ተቀብዬው ላይክ ወድጄው ውርጌ ብትይኝ ደስ ነው የሚለኝ ምናምን ንስታት። ግን እኔ እንጃ አትስሙ ነው እንደሚያምር ታውቃላችሁ። እስቲ ረጅም ሰዓት በመስታወት ራሳችሁን አይታችሁ ውበቱን መመልከት ነው ብዬ ነው ማስ ዩኒክ ነው ዩኒክ የሆነ በቃ በአያምር ራሱ መለየቱ መመረጥ ስቲ ሌንስ አለ እኮ የአይን ሌንስ አለ ይህን ከለር ሊያመጣ የሚችል የሚደረግ ሌንስ አለ ማለት በጣም እንደው ይህንን ሌንስ ራሱ ለመግዛት ገንዘብ አውጥተው እንትን የሚሉ ሰዎች አሉ እና
ኔቸር ጊፍት ሲሆን ደግሞ ያለ ስሜት ለየት ይላል። እንኳን ተሰጥቶ ተገስቶም እየተደረገው ነውና ወደዱት ነው የሚለው ነው። ምንም አልችልም። ልብስ ያለው ነገር ይወደድ። አዎ፣ ሁሉም ባለው ነገር መክራትና መውደድና ማፍቀር አለበት ማለት ነው። ስለዚህ አሁን አይንሽን ታፈቅሪያለሽ ማለት ነው። አንቺ እንደሞድሽ አንቺ እንደሞድሽ። እሺ፣ እንግዲህ ዛሬ ስለ ሜርኩሪ አይንና ስለ ሜርኩሪ ያደገችበት ወይ የት እንዳደገች ለያለ ያሳደሩባት ተጽዕኖች ምናምን አውርተናል። ብዙ ነገሮችን አውርተናል። እንደውም ሳናሰው ብዙ ወሬ ያወራናል። ስለዚህ ኔክስት ደግሞ ያለችውን ነገር በቃ አንድ ጊፍትር ነው ራሳችሁ መውደድ አለባችሁ። እሺ ሜሪ፣ አሁን ደግሞ አምስት ፈጣን ጥያቄዎችን እንጠይቅሻለን፣ ትመልሺልኛለሽ ማለት ነው። እሺ፣ በመጀመሪያ የምትወጁ ከለር ምን አይነት ከለር ነው? ሰማያዊ። የአይንሽን ከለር ማለት ነው። እሺ፣ ያንቺ ቤስት ዳይሬክተር ማን ነው? ሶሚክ ሶሞኒስ ነው። እሺ፣ ቤስት አክተርሽስ? ከውጭ ልጀምር። እሺ፣ ታራጂ ፔንስ በጣም ነው የምወዳት። በጣም እሺ። እሷ የሰራችበትን አንድ ፊልም ጋብዣቸው። አክሪሞኒ? አዎ፣ እንዴ! አክሪሞኒ አክሪሞኒ እኔም በጣም ወደው ፊልም ነው። በጣም እውነት እዩትና ከዛ እንደው ፊልም ይከራከሩ መጥተው ነው። እዩትና ከራሳችሁ ጋር ተከራከሩ። በጣም ደስ የሚል ፊልም ነው። ኢምፓየር ናቸዋል። ተከታታይ ነው እና በጣም ደስ ይላል። ፋሚን ካራክተሩ ነው። አላየሁትም። አክሪሞኒ ናቸዋል። በጣም ደስ ይላል። እሺ፣ ምን ማድረግ ያስደስትሻል? ፊልም ማየትና ከጓደኞቼ ጋር ከምወዳቸው ሰዎች ጋር ቆንጆ ጊዜ ማሳለፍ ደስ ይለኛል። እኔ ስለማትወጂ ተገላገልኩ እንጂ ተገላገልኩ። እሺ፣ ላንቺ የተለየ ቀን ወይም ደግሞ በጣም ወደው ቀን ነው ብለሽ ልታወሪ የምትችው ቀን ምን አይነት ቀን ነው? ያው ፈጣሪ እስቲ ይችን አለመያት ብሎ ያለኝ ቀን ወዳታለሁ። እኔም እንድቀላቀላችሁ የተፈቀደልኝ ቀን። አንቺ ባኖሪ ቻለ ኢንተርቪው ማን ያደርግልኝ? እሺ፣ ቆንጆ ልጅ ሜሪ በጣም አመሰግናለሁ። እኔ አመሰግናለሁ። ሜሪ ቆንጆ ጓደኛ ታሱን ጋሞስ ተፖዘ ታከር ታቱ ፈመ ላፕቲታ ከመም ፍኔ ፓ ፕሪዘል ከር ኦሰን ፓሌሌ